ሰላም ሰላም፣ ሁላችሁም እንዴት ናችሁ? ዶክተር ተስፋዬ ነኝ። ዛሬ ላቀርብላችሁ የፈለግኩትኝ ስታርታፕ ቢዝነስ ፕላን የምትል ፎርማት አለች። ያችን ፎርማት በመከተል ቢዝነሳችሁን እንዴት እንደምትሰሩ እንደ መግቢያ ያክል አንዳንድ አስተማሪ የሆኑ ነገሮችን ለመስጠት ነው። እንደሚታወቀው ብዙ ሰው በተለይ በኢትዮጵያ ማለት ነው፣ ወይም በተለያየ ዓለም ሊሆን ይችላል አንድን ስራ በምንጀምርበት ሰዓት ላይ ቢዝነስ ፕላን አይኖርንም። ክሊር የሆነ ማጆሪቲው ክሊር የሆነ ግልጽ የሆነ የቢዝነስ ፕላን ወይም ደግሞ የስራ እቅድ የንግድ ስራ እቅድ አይኖረውም። ስለዚህ የንግድ ስራ እቅድ ሊኖረን ይገባል ነው ዋና መልእክቱ። ምክንያቱም የንግድ ስራ እቅድ አንድን ስራ ከመስራታችን በፊት ካለን የምንሰራውን ስራ እንዴት እንደምንሰራ፣ ደንበኛችን ማን እንደሆነ በግልጽ ያሳያል። ምን ያህል ገንዘብ እንደምንፈልግ፣ የምንሰራው ስራ አዋጭ ነው ወይስ አይደለም የሚለውን ነገር ስራችን ከመስራታችን በፊት በግልጽ ያሳየናል ማለት ነው። ስለዚህ የቢዝነስ ፕላን አንድ ስራ ከመሰራቱ በፊት በጣም አስፈላጊ ነው። ሁላችሁም እንዲኖራችሁ በጣም እመክራለሁ ማለት ነው። ምንም አይነት ስራ ስሩ፣ ማንኛውም ስራ ቢሆን ሁሉም ስራ ቢዝነስ ፕላን ይኖረዋል ማለት ነው። ለምሳሌ በአሁኑ ሰዓት ላይ የተለያዩ ሰዎች ዩቱበር እየሆናችሁ ነው ያላችሁት። ስለዚህ ዩቱበር ከሆናችሁ ያንን ዩቱብ እንዴት እንደምትሰሩት ከወዲሁ የቢዝነስ ፕላን እቅድ ሊኖራችሁ ይገባል ማለት ነው። ምንድን ነው ሌላ ማንኛውንም ስራ ለምሳሌ በላይቭ ስቶክ እንስሳት ነክ ነገር የምትሰሩ ከሆነ የጤና ላይ የምትሰሩ ከሆነ ዋሬቨር ሆቴልም ካላችሁ ሁሉንም ስራ በምትሰሩበት ሰዓት ላይ ቢዝነስ ፕላን የግድ ሊኖራችሁ ይገባል ማለት ነው። ስለዚህ ይሄም ያክል ስለ ቢዝነስ ፕላን እንደ መግቢያ ከነገርኳችሁ፣ ቢዝነስ ፕላን በምንሰራበት ሰዓት ላይ የተለያዩ የሆኑ የራሳ የሆኑ ኮንተንቶች አሉትኝ። መጀመሪያ ላይ ኤክስኪዩቲቭ ሰመሪ አለ። ኤክስኪዩቲቭ ሰመሪ የምንለው ሁሉንም በአንድ ላይ አቅፎ የያዘ ነው። ከሁለት እስከ 14 ያሉትን ማለት ነው። ምን ምን መጠቃለል እንዳለበት ኋላ ላይ እናየዋለን። ሌላው ኔም ኦፍ ዘ ቢዝነስ መጻፍ አለበትኝ። ቢዝነሱ ምን እንደሚባል ኮንታክት አድሬሱ ማን እንደሆነ፣ የዛ ቢዝነስ ደግሞ ኦነሩ ወይም ደግሞ ዳይሬክተሩ ማን እንደሆነ፣ ቢዝነሱ ምንድን ነው የሚሰራው ስራ፣ ያንንም በደንብ መግለጽ ያስፈልጋል። አንድን ስራ ከመስራታችሁ በፊት የምታቀርቡት ፕሮዳክት፣ የምታቀርቡት ሰርቪስ ወይም ከስተመራችሁ ማን ነው፣ ማርኬቱንስ እንዴት ነው የምናደርገው። ሌላው ደግሞ ስታፍ ዲቴይል ራሱን ችሎ መጻፍ አለበትኝ። ይህንን ስራ ለመስራት ምን ያህል ሰው ነው የሚያስፈልገኝ፣ ከወዲሁ ስራውን ከመስራታችሁ በፊት ስለ ስታፉ መጻፍ አለበት ማለት ነው። ስታፍ ዲቴይል ማለት የሰው ኃይል መዋቅሩን ማለት ነው። ሌላው ሌጋል ስታተስም ካለ ይሄ የማስመዝገቡ ሂደት ማለት ነው። ህጋዊ የማድረግ ሂደቱ ላይ የተለያየ ስታተስ ሊኖር ይችላል። ለምሳሌ ይሄ አክሲዮን የሚባል አለ። ይሄ ሸር ቢዝነስ ምናምን የምንለው ማለት ነው። ሌላው ማንኛውም ስራ ደግሞ በምንሰራበት ሰዓት ላይ አድቫይዘሪ ያስፈልገናል ማለት ነው። ስለዚህ ኔም ኦፍ አድቫይዘሪ፣ ይህንን ስራ በምንሰራበት ሰዓት ላይ ማን ነው ይህንን ስራ የሚያማክረኝ የሚለውን ከወዲሁ ማወቅ አለባችሁ ማለት ነው። ያንን ካወቃችሁ ስራውን በምንሰሩበት ሰዓት ላይ የሆነ ችግር በሚያጋጥማችሁ ሰዓት ላይ ከወዲሁ ያዘጋጃችሁት አድቫይዘር በጎ የሆነውን መልስ ይሰጣችኋል። ስለዚህ በዛ መልኩ ቢዝነሳችሁን እያሻሻላችሁ መሄድ ይቻላል ማለት ነው። ሌላው ሳፕላየርስ፣ ለምሳሌ የተለያየ ፕሮዳክት ሊኖራችሁ ይችላል። ያንን ፕሮዳክት የምታመጡበት ከየት ነው? ሳፕላይ የሚያደርጋችሁ ያንን ፕሮዳክት ከየት ነው? ለምሳሌ እናንተ የሆነ ፕሮዳክት ብታመርቱ ከማምረታችሁ በፊት ደግሞ የሆነ ፕሮዳክት ልትፈልጉ ትችላላችሁ ማለት ነው። ስለዚህ የዛን ፕሮዳክት ሳፕላይ የሚያደርግላችሁ የራሳችሁን ፕሮዳክት ከመስራታችሁ በፊት ማን ነው? ስለዚህ እነዛን ሳፕላየሮችን በግልጽ መጻፍ አለባቸው። ከወዲሁ ደግሞ ከነሱ ጋርም ደግሞ አግሪመንት መስራት ያስፈልጋል። የቢዝነሱ አሴት ወይም ሀብቶች ምንድን ናቸው? የቢዝነሱ ሪስክ እና ሪስፖንስ ስንቶ ዘ ሪስክ። ለምሳሌ ቢዝነስ በምንሰራበት ሰዓት ላይ ሪስክ አለው። ለዛ ሪስክ ደግሞ እንዴት አድርገን መፍትሄ እንደምናስቀምጥም አብረን ማየት ያስፈልጋል ማለት ነው። አሁን እዚህ ጋር ችግር የሆነው በጣም ብዙ ሰው ስራ ከመስራት ይልቅ የቢዝነሱን ሪስክ ነው የሚያየው ማለት ነው። ኦፍኮርስ አንድን ስራ ስንሰራ ሪስክ አለው።
ነገር ግን ሪስኩን በማየት ብቻ ቢዝነስን መፈራት የለበትም ማለት ነው። ከወዲሁ ሪስኩን ካወቅ ነው ለዛ ሪስክ እንዴት መፍታት እንዳለብን ራሳችንን ማዘጋጀት ነው። ያ ብቻ ነው ከኛ የሚጠበቀው ማለት ነው። ሌላው ስለ ፕሮጀክቱ ዲቴል መጻፍ ያስፈልጋል። የሚያስፈልገው የፋይናንስ ሂደት እሱንም ዲቴል ይጻፋል ማለት። ስለዚህ እነዚህ ቴብል ኦፍ ኮንተንት ናቸው። እነዚህን ሂደት ተከትላችሁ ነው እያንዳንዱ ስራ የምትሰሩት ማለት ነው። ስለዚህ ኤክስኪዩቲቭ ሰመሪ ላይ ምን ምን መጻፍ አለበትኝ? አንድ ፔጅ ሊሆን ይችላል። በዚህ ሰዓት ላይ የምትሰሩትን ፐርፐዝ ኦፍ ፕላን ማለት ነው። የዚህም ቢዝነስ ፕላን ዋናው ፐርፐዙ ምንድን ነው? ምን ለማድረግ ነው እኔ ለመስራት የፈለግኩትኝ? ያንን በግልጽ መጻፍ አለበትኝ ማለት ነው። ማርኬት ኦፖርቹኒቲውስ ምንድን ነው? የማኔጅመንት ቲሙ ምን ይመስላል? ፋይናንሻል ፕሮጀክሽን፣ ትራክ ሪከርድ፣ ፈንዲንግ ሪኳየርመንቶች ምን ያህል ነው? ምን ያህል ገንዘብ ስራ ለመስራት ያስፈልጋል? ፋይናንሽሊ ደግሞ ፕሮጀክት ልታደረጉ ትችላላችሁ። ለምሳሌ በዚህ አመት በ5000 ብር ጀምራችሁ ከሆነ በሚቀጥለው አመት 10,000 ሊሆን ይችላል። ስለዚህ በሚቀጥለው አመት ደግሞ 20,000 እያለ ፕሮጀክት ልታደረጉ ትችላላችሁ ማለት ነው። ፕሮጀክት የምታደርጉት ደግሞ አንድም ትርፍም ሊሆን ይችላል፣ ወይም ደግሞ የሚያስፈልጋችሁን ገንዘብ ፕሮጀክት እያደረጋችሁ በዛው ትርፍና ኪሳራው ማየት ይቻላል ማለት ነው። ስለዚህ ኤክስኪዩቲቭ ሳመሪ በምትጽፉበት ሰዓት ላይ እነዚህን 6 ነጥቦችን በመያዝ ማስቀመጥ ይቻላል ማለት ነው። ቢበዛ እስከ 2 ፔጅ ነው ሊሆን የሚችለው፣ ግን በዋነኝነት 1 ፔጅም ራሱ በቂ ሊሆን ይችላል ማለት ነው። ሌላው እንግዲህ የመጀመሪያውን ስናይ ኔም ኦፍ ቢዝነስ ኤንድ ኮንታክት ዲቴል ይላል። ስለዚህ ኔም ኦፍ ቢዝነስ ኤንድ ኮንታክት ዲቴል የሚለውን ስናይ ቢዝነስ ኔሞ እዚህ ጋር ምንድን ነው የሚባለው እዚህ ጋር ትጽፋላችሁ ማለት ነው። ሌጋል ፎርም ኦፍ ኦነርሽፕ ምንድን ነው? ሸር ቢዝነስ ነው ወይስ ምንድን ነው? ለምሳሌ የጤና ድርጅት ከሆነ የሆነ ስም ልትሰጡት ትችላላችሁ ማለት ነው። የዛን ለምሳሌ ምን ልበላችሁ፣ ኢትዮጵያን ሄልዝ ሸር ቢዝነስ ልትሉት ትችላላችሁ። ስለዚህ እዚህ ጋር ሌጋሉ ሸር ቢዝነስ ነው ማለት ነው። የት ነው የሚገኘው? የቢዝነሱ አድራሻ ሴት ነው። አድራሻው አዲስ አበባ ሊገኝ ይችላል። ቴሌፎኑን ታስቀምጣላችሁ። ዌብሳይት ደግሞ የቢዝነስ ዌብሳይት። በነገራችን ላይ ዌብሳይት በአሁኑ ሰዓት ላይ በጣም ብዙ ዌብሳይቶች ፍሪ የሆኑ ዌብሳይቶች አሉ። ስለዚህ ስለ ዌብሳይት ብዙ ልትጨነቁበት አይገባው። ማንኛውም ስራ በምትሰሩበት ሰዓት ላይ ፍሪ የሆኑ ዌብሳይቶችን ዳውንሎድ በማድረግ የራሳችሁ ዌብሳይት የቢዝነስ ዌብሳይት ቢኖራችሁ በጣም ይመከራል ማለት ነው። ምክንያቱም ህብረተሰቡ ያንን ዌብሳይት በሚያይበት ሰዓት ላይ ምን ያህል ኦርጋናይዝድ እንደሆናችሁ ያሳያል ማለት ነው። ስለዚህ የቢዝነስ ዌብሳይቱንም ማስቀመጥ ያስፈልጋል ማለት ነው። ሌላው ሜን ኮንታክት ማነው? ፕሮሞተሩ ማነው? ስሙን ትጽፋላችሁ። ሜን ኮንታክት ቴሌፎኑ፣ ኢሜል አድሬሱን ወይም የካምፓኒ ስጋ ይጻፋል ማለት ነው። ሌላው በሁለተኛው ፓርት ላይ ቢዝነስ ኦነር ኤንድ ዳይሬክተር አለ። ስለዚህ እዚህ ጋር የቢዝነስ ኦነሩ እና ዳይሬክተሩ ላይ መጀመሪያ ላይ ባክግራውንድ የምትል ነገር አለች። ስለ ባክግራውንድ ላይ ዩ ኒድ ቱ ፕሮቫይድ ዘ ኔም ኢን ዘ ባክግራውንድ ኢንፎርሜሽን አባውት ዘ ኦነር ኤንድ ዘ ዳይሬክተር ቢዝነስ። ስለዚህ ይህንን ያንን የጤና ቢዝነስ ያልኳቸው ለምሳሌ ሆስፒታል ላይ የሚሰራ ነገር ከሆነ ያ እነዛ የዛ ቢዝነስ ባለቤቶች እነማን ናቸው? ለምሳሌ ባለሀብቶች ሊሆኑ ይችላሉ፣ ወይም ደግሞ ዶክተሮች ተሰባስበው በአንድ ላይ ሊሰሩ ይችላሉ ማለት ነው። ስለዚህ ስለነሱ ስታተስ፣ ስለነሱ የትምህርት ዝግጅት እዚህ ጋር በደንብ መግለጽ ያስፈልጋል ማለት ነው። ምክንያቱም በኋላ ላይ ይሄ ቢዝነስ በማን ነው ራን የሚደረገው የሚለውን ነገር በቀላሉ ማየት ይቻላል ማለት ነው። ስለዚህ ከወዲሁ መጻፍ ያስፈልጋል። ስራው ከተጀመረ በኋላ ኋላ ላይ ይህን ስራ እገሌ ይሰራልኛል፣ ይሄ እገሌ ይሰራልኛል ብትሉ በጭራሽ መስኪን ነገር አይደለም፣ ኢፌክቲቭ አያደርጋችሁም ማለት ነው። ስለዚህ ቀድመን የቢዝነስ ኦነሩ ላይ እና ዳይሬክተሩ ላይ የነሱን የትምህርት ዝግጅታቸውን ከወዲሁ ማስቀመጥ ያስፈልጋል ማለት ነው። ፕሮባብሊ ከምንሰራው ስራ ጋር በጣም ፊት ማድረግ አለባቸው። ፊት ማያደርጉ ከሆነ ዝም ብሎ ኦነር ወይም ዳይሬክተር እየተባለ እዛ ጋር መቀመጥ ላያስፈልግ ይችላል ማለት ነው። ምክንያቱም ቢዝነሱን ማኔጅ የሚያደርጉት ቢሆኑ ይመረጣል ማለት ነው። ሌላ ኳሊፊኬሽናቸው እሱን ከዛኛው ጋር ይያያዛል። ስለዚህ ፕሮቫይድ ኢንፎርሜሽን አባውት ኦነር ኳሊፊኬሽን ኤክስፒሪየንስ ኤንድ ስኪል። ስለዚህ የተለያየ ልምድ፣ የተለያየ ኤክስፒሪየንስ፣ ችሎታ፣ የትምህርት ዝግጅት፣ የተለያየ ነገር ሊኖራቸው ይችላል። እነዛን ነገሮች ኳሊፊኬሽናቸውን በደንብ ግልጽ በሆነ መልኩ ማስቀመጥ ያስፈልጋል ማለት ነው። ሌላው ኤክስፒሪየንስ ነው። ኤክስፒሪየንስ ነው ዩ ኒድ ቱ ፕሮቫይድ ኢንፎርሜሽን አባውት ዘ ኦውነር ኖሌጅ ኤንድ ኤክስፒሪየንስ ኦፍ ዘ ኢንዱስትሪ።
and work to date on the sourcing of the key suppliers and the staff. ስለዚህ ይህንን ስራ የሚሰራው ሰው ወይም ይህ ባለሀብቱ ያለው ልምድ እንዴት ነው? ምን ያህል ያውቀዋል? ምን ያህል ያውቀዋል? ምን ያህል ኢንፎርሜሽን አለው? ከሰፕላዮች ጋር ያለው ሪሌሽንሽፕ ዋትኤቨር፣ ብቻ ኤክስፒሪየንሱን፣ ዲቴል የሆነ ኤክስፒሪየንሱን እዚህ ጋር መጻፍ ያስፈልጋል ማለት ነው። ስለዚህ ብዙ ባክግራውንድ ላይ ኳሊፊኬሽን ኤክስፒሪየንስ ቀድማችሁ በአማርኛ ግጥም አድርጋችሁ ጻፉት ማለት ነው። በጣም ቀላል ከሆነች ሁላችሁም እንድትጠቀሟት ነው። ሌላው ቢዝነስ የሚል ነገር አለ። ስለዚህ ቢዝነስ የምትሰሩት ቢዝነስ ምንድን ነው? ስለዚህ አወር ቢዝነስ ፕሮቫይድ ብሪፍ ዲስክሪፕሽን ኦፍ ቢዝነስ፣ ታይፕ ኦፍ ቢዝነስ፣ ኔቸር ኦፍ ቢዝነስ and the business concept in the description of the property, access, proximity to the customer, the competitors and amenities. So አሁን በዚህ ሰዓት ላይ ምንድን ነው የምታደርጉት? ቢዝነሱን በደንብ መግለጽ ያስፈልጋል ማለት ነው። ምን አይነት ቢዝነስ ነው የምሰራው? ለምሳሌ ሆስፒታል እየሰራችሁ ከሆነ ስለ ሆስፒታሉ ገለጻ ማድረግ ያስፈልጋል ማለት ነው። ያ ሆስፒታል የሚገለገሉት ሰዎች ደግሞ ከሚገለገሉት ሰዎች ወይም እነዚህ ክሊያንት የሚባሉት ወይም ከስተመሮች ከነሱ ምን ያህል ይርቃል፣ ትክክለኛ ቦታ ላይ መቀመጡን አለመቀመጡን በደንብ ያሳያል ማለት ነው። ስለዚህ አሁን ቢዝነስ ከሚለው ላይ የምትሰሩትን ስራ በግልጽ በሆነ ቋንቋ በደንብ መግለጽ ያስፈልጋል ማለት ነው። ስለዚህ ያንን ግለጹት። የተለያየም ሀብትም ካለው የተለያየ ፕሮፐርቲም ካላችሁ የነዛ ፕሮፐርቲዎችን መግለጽ ያስፈልጋል ማለት ነው። ሌላ ኦፕሬሽን ላ ዲስክራይብ ሃው ዘ ቢዝነስ ዊል ኦፕሬት ኤንድ ኢንክሉድ ዘ ሃው ኢንክሉድ ኖ ዘ ኦፕኒንግ ሃው ዘ ሲዝናሊቲ ዘ ፋሲሊቲ ዘ ሪሶርስ አቬለብል ቱ ዘ ቢዝነስ ዘ ማኔጅመንት ኦፍ ዘ ኳሊቲ ኤንድ ዘ ሰርቪስ ስታንዳርድ ኤንድ ዘ ፕላን ፎር ዘ ሄልዝ ኤንድ ዘ ሴፍቲ ፕላን ፎር ዘ ኤንቫይሮንመንታል ኤንድ ዘ ዌስት ማኔጅመንት። አሁን በዚህ ሰዓት ደግሞ አር ኦፕሬሽን ይላል። ስለዚህ አሁን ስራው ልትጀምሩ ነው ራይት። ስለ ቢዝነሱ ገለጻ አድርጋችኋል። ሆስፒታል ነው፣ የሆነ ሆስፒታል ልትከፍቱ ነው። ይህ ሆስፒታል መቼ፣ ምን ያህል ሰዓት ይሰራል፣ ምን ምን ሪሶርቶች አሉት፣ ምን ምን ፋሲሊቲ ይሰሩ፣ የውስጥ ደዌ ሐኪሞች ሊኖሩ ይችላሉ፣ የቀዶ ጥገና ሊኖሩ ይችላሉ፣ ላብራቶሪ ሰርቪስ ሊኖሩ ይችላል በሆስፒታሉ ላይ። ስለዚህ ያለውን ፋሲሊቲ ዲቴሉን እዚህ ላይ መንገር ያስፈልጋል ማለት ነው። ስለ ጥራቱ ሁሉንም ነገር መናገር ያስፈልጋል። ሌላው ደግሞ ማንኛውም ስራ በሚሰራበት ሰዓት ላይ ኤንቫይሮንመንቱ ላይ የሆነ ጉዳት ማምጣት የለበትም የሚል ነገር ህግ አለ፣ ለማንኛውም ፕሮጀክት፣ ለማንኛውም ስራ በሚሰራበት ሰዓት ላይ ማለት ነው። ስለዚህ ለዛ ያንን ዌስት ማኔጅመንታችንን ኤንቫይሮንመንቱ እንደማይበክል የምናሳይበት የሆነች ፕላን ነገር ያስፈልጋል ማለት ነው። ስለዚህ ያ ኦፕሬሽን ላይ ዲስክራይብ እናደርገዋለን። ስለዚህ እዚህ ጋር ጻፉት ማለት ነው ያንን ነገር። ሌላው ዘ ኪ ትሬንድስ ኢን ዘ ሴክተር ዲስክራይብ ሃው ዘ ሴክተር ኢዝ ስትራክቸር። ስለዚህ እዚህ ላርጅ ቢዝነስ ነው፣ ስሞል ቢዝነስ ነው፣ ምን ያህል ፕሌየሮች አሉትኝ፣ ታይፕ ኦፍ ፕሮዳክቱ ምንድን ነው፣ ኦቨርኦል ዘ ግሮዝ ፕሮጀክሽን ኦፍ ዘ ሴክተር ኢን ዩር ሪጅን። ይህንን ደግሞ በግልጽ መጻፍ ያስፈልጋል ማለት ነው። ስለዚህ ምን ያህል ስሞል ቢዝነስ ነው፣ ትልቅ ቢዝነስ ነው ወይስ ትንሽ ቢዝነስ ነው፣ ምን ምን ሰርቪሶችን ምን ምን ፕሮዳክቶችን እናቀርባለን። ያው ከዛኛውም ጋር ተመሳሳይ ነገር ሊሆን ይችላል፣ ግን እዚህ ጋር ትንሽ መጻፍ ያስፈልጋል ስለዛ ቢሆን ማለት ነው። ሌላው ቪዥን እና ሚሽን ነው። ቪዥን እና ሚሽን የግድ መጻፍ አለባቸው። ቪዥን፣ ሚሽን እና ጎል በጣም ያስፈልጋሉ ማለት ነው። ስለዚህ የኔ ቪዥን ምንድን ነው? ለምሳሌ የዛሬ 20 ዓመት ኢትዮጵያ ውስጥ ይሄ ድርጅት በጤናው ሴክተር ምን አይነት ጉልህ አስተዋጽኦ ሊኖረው ነው የሚፈልግ፣ ያ ቪዥኑ ነው ማለት ነው። ስለዚህ እዛ ጋር የዛሬ 20 ዓመት የጤና ሰርቪሱን አሻሽዬ እንደሚያሻሽል የሚያሳይበት ያ ቪዥን ላይ ግልጽ በሆነ መጻፍ አለበት። ለዛ ሚሽኑ ላይ ስንመጣ የጤናውን ይሄ ሰርቪሱን ማለት ነው ለህብረተሰቡ ደሊቨር የሚያደርግበትኝ ያንን ቪዥን የሚያሳክበት በምን መልኩ ነው? ስለዚህ ኳሊቲ የሆነ ፕሮዳክት፣ ኳሊቲ የሆነ ስራ በመስራት ለህብረተሰቡ ያንን ቢዝነስ በስርዓት ጠብቀውት አችም ሊያደርጉት ይችላሉ ማለት ነው። ስለዚህ ሚሽን የሚለው ቪዥኑን ለማሳካት የምንጠቀምበት መንገዶች ማለት ነው። ዳት ኢዝ ኖ ቪዥን ማለት ነው ራይት።
ሚሽን አለው ያንን ነው። ስለዚህ ጥራቱን የጠበቀ ሰርቪስ መስጠት አለብን ለህብረተሰቡ። በዛ ሆስፒታል ላይ የሚታከሙ ሰዎች ጥራቱን የጠበቀ በደንብ በባለሙያ ልምድ ባላቸው ባለሙያዎች ህብረተሰቡ በደንብ ህክምናውን ማግኘት አለበት ማለት ነው። ስለዚህ ጥራቱን የጠበቀ በደንብ ኤክስፔሪየንስ በሆኑ ሰዎች አገልግሎቱን እንደሚሰጥ ማለት ነው። ያንን አገልግሎቱ ደግሞ መጨረሻ ላይ የቪዥኑ ላይ እንደሚያሳካለት ያንን ማሳየት ነው። ጎልም አለው። ጎልን በአጭር ርቀት እና በረዥም ርቀት ምንድነው ማሳካት የሚፈልገው እሱን በግልጽ መጻፍ አለበትኝ። ከስተመር ሳትስፋክሽኑ ግልጽ መሆን አለበትኝ። ኤምፕሎይ ሳትስፋክሽን፣ ኤምፕሎይ ተቀጣሪዎችን ማስደሰት ያስፈልጋል። ለእነሱም ደግሞ እንዴት አድርጎ ማስደሰት እንዳለበት፣ ለዛም ስትራቴጂ መንደፍ ያስፈልጋል። አንዳንዴ ኢንሴንቲቭ ነገር መስጠት ሊያስፈልግ ይችላል። ስለዛም ነገር በግልጽ መጻፍ አለበት ማለት ነው። ስለዚህ በሾርት እና በሎንግ ተር ደግሞ ልንሰራው ያሰብነው ጎል ማለት ነው። በሾርት ተር ለምሳሌ ሆስፒታሉን መገንባት ሊሆን ይችላል አንድ ሆስፒታል ለምሳሌ አዲስ አበባ ላይ። በሎንግ ተርም ላይ ግን በተለያዩ ዞኖች ላይ በኢትዮጵያ ባሉ ዞኖች ላይ በእያንዳንዱ ዞኑ አንዳንዳንድ ሆስፒታል መገንባት ሊሆን ይችላል። ያ ምንድነው ሎንግ ተርም ጎል ሊሆን ይችላል። ስለዚህ ብራንች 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 እያደረገ ሊሄድ ይችላል። ያ ሎንግ ተርም ነው። ብቻ የምናስበው ነገር ሜዥር መደረግ አለ ሜዥረብል የሆነ ጎል መሆን አለበት ማለት ነው። ስለዚህ ሌላው ፕሮዳክት ኤንድ ፕሮዳክት ሰርቪስ ኤንድ ከስተመር ነው። ያ ደግሞ ማርኬቲንጉን ፕሮዳክት ኤንድ ሰርቪሱን በግልጽ ማስቀመጥ ያስፈልጋል ማለት ነው። ስለዚህ በፊቸር ኦፍ አወር ፕሮዳክት ኤንድ ሰርቪስ ነው። የዚህ ሆስፒታል ዩኒክ የሚያደርገው ከሌሎች ሆስፒታል ምንድን ነው? ያንን በግልጽ መጻፍ አለበት። በሆስፒታሉ ላይ ያሉ ፋሲሊቲዎችን ግልጽ በሆነ መልኩ ማስቀመጥ ያስፈልጋል ማለት ነው። ስለዚህ ዘ ፊቸር ኦፍ አወር ፕሮዳክት ኤንድ ሰርቪስ እዚህ ጋር የእናንተ የምትሰሩት ቢዝነስ ዩኒክ የሚያደርገውን ነገር በደንብ ግለጹት ማለት ነው። ሌላው ቤኔፊትም አለ፣ ቤኔፊት ኦፍ አወር ፕሮዳክት ኤንድ ሰርቪስ። ስለዚህ ይህንን ስራ በምሰራበት ሰዓት ላይ ለህብረተሰቡ ምንድን ነው ያለው ቤኔፊት፣ ያንን በግልጽ መጻፍ አለበት። ምክንያቱም የምትሰሩት ስራ ህብረተሰቡ ላይ ፖዘቲቭ የሆነ ምላሽ እንዲኖረው እና ጥቅም እንዲኖረው በግልጽ እዚህ ጋር ማሳየት አለባችሁ ማለት ነው። በደመነፍስ ስትጀምሩ ግን የጀመራችሁት ስራ ለህብረተሰቡ ይጠቅማል ያላችሁትን ላይጠቅምም ይችላል ማለት ነው። ስለዚህ ቀጥላችሁ በቢዝነስ ፕላናችሁ መጥቀምና ለመጥቀሙን ማወቅ ትችላላችሁ ማለት ነው። ሌላው ከስተመር ነው። ከስተመር ታይፕ አለ፣ የተለያዩ ከስተመር ታይፕ ሊኖር ይችላል። ስለዚህ ዩኒት ፕሮቫይድ ኢንፎርሜሽን ኦን ኪ ታርጌትድ ነው። ከስተመራችሁ ታርጌት የሆነ ከስተመር ሊኖር ይችላል። አገር ውስጥ ሊሆን ይችላል፣ የውጭ ማርኬት ልታይ ትችላላችሁ። በጎብኝነት ሊሆን ይችላል፣ ቤተሰብ ሊሆን ይችላል። ብቻ በተለያየ መልኩ ከስተመር ታይፓችሁን በደንብ ግልጽ መሆን አለበት። የከስተመራችሁን ደግሞ ባህሪዎችን በደንብ ማወቅ ያስፈልጋል ማለት ነው። የት እንደሚገኙ እሱም ራሱ ጂኦግራፊካል ሎኬሽን መታወቅ አለበት ማለት ነው። ሌላ አወር ሜን ማርኬቲንግ አክቲቪቲ ውስጥ ምን ይመስላል፣ እሱም እንዴት አድርጋችሁ እንደምትሰሩ በግልጽ መጻፍ አለበትኝ። በነገራችን ላይ ማንኛውም ስራ በሚሰራበት ሰዓት ላይ ሪሰርች ያስፈልገዋል። ስለዚህ የስራውን ጥራት ለማወቅ ሪሰርች የግድ መስራት ስለሚያስፈልግ በማርኬቱ ሂደት ላይ የራሱ የሆነ የሪሰርች ቢኖረው ይመከራል ማለት ነው። ሌላው ፕራይሲንግ ስትራቴጂ ነው። ፕራይሲንግ ስትራቴጂ ማለት የምንከፍለው ማለት ነው። ስለዚህ ክፍያው እንዴት ነው? ለምሳሌ ቅድም እንዳልኳቸው በሆስፒታል ሊሆን ይችላል። ስለዚህ የኛ የሆስፒታል ሰርቪስ ለካር ለምሳሌ 10 ብር ሊያስከፍል ይችላል። ሌላው ቦታ ላይ ግን 50 ብር ወይም ደግሞ 100 ብር ሊያስከፍሉ ይችላሉ ማለት ነው። ስለዚህ ቀድማችሁ ያንን ነገር መጻፍ ያስፈልጋል ማለት ነው። እያንዳንዱን የሚታከሙበት ዶክተሩን ለማግኘት ምን ያህል ገንዘብ ያስፈልጋል፣ ለላብራቶሪ እያንዳንዱ ላብራቶሪዎች ምን ያህል ያስፈልጋል፣ ቀድማችሁ ፕሬዲክት ለማድረግ ማለት ነው። ስለዚህ ይህንን በዛ መጻፍ ያስፈልጋል። ዲስትሪቢሽን አወር ዲስትሪቢሽን ስትራቴጂ እንግዲህ የሆነ ፕሮዳክት ነገር ካላችሁ ያንን ፕሮዳክታችሁን በምን መልኩ ነው ለህብረተሰቡ ዲስትሪቢዩት የምታደርጉትኝ፣ እሱም በግልጽ ጻፉትኝ። ሌላም ፕሮዳክት ኤንድ ሰርቪሱ ነው። ኦኬ ይህን ብለናል። እንዴት ማኔጅ እንደምታደርጉት ሌላ ስታፍ ዲቴይሉ ነው። ስታፍ ዲቴይሉ ደግሞ አወር ማኔጅመንት ቲሙ ምን ይመስላል፣
ያ ኤች አር የሚባለው ማለት ሂውማን ሪሶርስ። ስለዚህ እሱም በግልጽ መቀመጥ አለበት፣ የማኔጅመንት ቲሙ ያላቸው ልምድ፣ ሁሉ ነገሩ ኤክስፔሪየንሱ መጻፍ አለበትኝ። የተቀጣሪዎችን ደግሞ በሚቀጠሩበት ሰዓት ላይ በሙሉ ሰዓት ነው የምናሰራቸው ወይስ በትርፍ ሰዓት ነው፣ ግልጽ በሆነ ቋንቋ መቀመጥ አለበት። የእነሱ ልምድ ምን መምሰል አለበት፣ እያንዳንዱ ደግሞ ስራቸው ደግሞ ተሰፍሮ ሊሰጣቸው ይገባል ማለት ነው። ያንንም ማስቀመጥ ያስፈልጋል ማለት ነው። ስለዚህ ለወደፊትም ደግሞ መቅጠርም ካስፈለገ ልትቀጥሮ ስትሉ በምን መስፈርት መቅጠር ያለብን የሚለውን ቀድማችሁ በቢዝነስ ፕላኑ መጻፍ አለበት ማለት ነው። ሌላው ይሄኛው ቅድም ሌጋል ስታተስ ያልኳቸው በመግቢያ ላይ ሌጋል ስትራክቸሩ ቢዝነሱ ምን ሊሆን ይችላል፣ ትሬደር፣ ሶል ትሬደር፣ ፓርትነርሽፕ፣ ሊሚትድ ካምፓኒ፣ የሼር ካምፓኒ ምናምን የሚባለውን እሱን በግልጽ መቀመጥ አለበትኝ። ያን አማክራችሁ የስራችሁን እንደ ማየት ማለት የታክስ ስትራቴጂ ውስጥ ምን ይመስላል፣ ያ ነው። ሌላው አድቫይዘሪ ጋር ስንሄድ ኔም ኦፍ አድቫይዘሪ፣ ኔም ኦፍ አካውንታንት፣ አካውንታንቱ ማን ነው፣ ኔም ኦፍ አደር ፕሮፌሽናል አድቫይዝ የሚያደርጋቸው ፕሮፌሽናል አርክቴክት ሊሆን ይችላል፣ ኮንሰልታንት ኢንጂነር ሊሆን ይችላል፣ ዋሪ ሌሎች ሊሆን ይችላሉ፣ ልምድ ያላቸው ፕሮጀክት ማናጀሮች ሊሆን ይችላሉ። ብቻ እነሱን አድቫይዝ ሊያደርጓቸው የሚችሉ በእያንዳንዱ ዘርፍ እዚህ ጋር በግልጽ መጻፍ አለባቸው ማለት ነው። ሌሎችም ፓርትነሮችም ካሉ እንደዛም ፓርትነርም ማለት ነው። ሌላ ኬ ሰፕላየር አሉ። ለምሳሌ ቅድም ያልኳችሁ ሆስፒታል የምትሰሩ ከሆኑ ለሆስፒታሉ መጋቢ የሆኑ የተለያዩ እቃዎች ልታመጡ ትችላላችሁ። ስለዚህ እቃውን የምትገዙበት ለእናንተ ሰፕላየር ናቸው ማለት ነው። ሰርቪሶችን የሚሰጡ ኤክስሬይ ሊሆን ይችላል፣ ኤምአርአይ ሊሆን ይችላል፣ ላብራቶሪ ማሽኖች፣ አልትራሳውንድ ሊሆን ይችላል። ስለዚህ እነዛም የሚያመጡላችሁ አገር ውስጥ የሚሆን ከውጭም ያሉ ድርጅቶችን ቀድማችሁ ማወቅ ማለት ነው። ያ ሰፕላየሮች ናቸው። ስለዚህ ስራውን ከመስራታችሁ በፊት ይህንን ስራ ለመስራት ማን ነው ሰፕላየር የሚለውን መለየት ያስፈልጋል ማለት ነው። ሌላው የቢዝነስ አሴት ነው። ቢዝነስ አሴት ማለት የእናንተ ያላችሁ ሀብት ነው። ስለዚህ ለምሳሌ ፕሪሚሲስ ሊሆን ይችላል፣ ይሄ አካባቢው ቅጥሩ፣ ለምሳሌ ቢዝነሱ ሎኬሽኑ በምን መልኩ ነው ምናምን የሚለውን ነገር፣ በሊዝ ነው ወይ የምሰራው፣ መሬቱን በኪራይ ነው፣ እንዴት ነው ማገኘው፣ ወይ እስከ ቤተሰብ ያገኛችሁትን ቦታ አላችሁ። ስለዚህ ዞሮ ዞሮ አሴታችሁ ቦታ ሊሆን ይችላል፣ የሰው ኃይል ሊሆን ይችላል፣ ዋቴቨር እዚህ ጋር ግልጽ በሆነ ቋንቋ መጻፍ አለበት ማለት ነው። በጣም እርግጠኛ ተሆኑ የሚነገር ኢትዮጵያ ውስጥ በጣም ብዙ መሬቶች አሉ። ስለዚህ ያ መኖሩ ለቢዝነሳችን ምንድን ነው ትልቅ አሴት ነው ማለት ነው። በቀላል ዋጋ መሬቶችን ማግኘት እንችላለን የምንገነባ ከሆነ ማለት ነው። ሌላው ኢኩፕመንትም ራሱ ሌላ አሴት ነው ያላችሁ ቀድሞ ስራውን ከመጀመራችሁ በፊት ማለት ነው። እነዛንም በግልጽ መጻፍ አለባቸው ማለት ነው። ሌላው ቢዝነስ ሪስክ እና ሪስፖንሱ ማለት ነው። ስለዚህ ይህንን ስራ በምሰራበት ሰዓት ላይ ይህንን ቢዝነስ አፌክት ሊያደርጉ የሚችሉ ሪስኮች ምን ምን ናቸው ከወዲሁ ቀድማችሁ መጻፍ አለበት ማለት ነው። እነዛን ከጻፋችሁ በኋላ እንዴት አድርገን ነው እነዛን ሪስኮችን ደግሞ ሚቲጌት የምናደርጋቸው የሚለውን በስራ መቀመጥ አለበት ማለት ነው። እንዴት አድርገን እንደምንፈታቸው ማለት ነው። ሌላ እንግዲህ ቢዝነስ ነው፣ አሁን እያወራን ያለ ስለ ቢዝነስ ነው። ስለዚህ ቢዝነስ በማንኛውም ሰዓት ላይ ኮምፒተተር አለው፣ ተወዳዳሪ አለው ማለት ነው። ስለዚህ ተወዳዳሪያችሁ ማን ነው? የዚህ ቢዝነስ ተወዳዳሪ ማን ነው? ከቅርብ ርቀት የሚገኝ ሌላ ሆስፒታል ሊሆን ይችላል፣ ከርቀት የሚገኝ ሌላ ሆስፒታል ሊሆን ይችላል፣ ለወደፊት ደግሞ የሚከፈት ሌላ ሆስፒታል ሊሆን ይችላል ማለት ነው። ስለዚህ ከወዲሁ ስራችሁን ከመስራታችሁ በፊት ስለ ኮምፒተተራችሁ ተወዳዳሪያችሁ በደንብ ማወቅ አለባችሁ ማለት ነው። ምክንያቱም የእናንተ ቢዝነስ በተሻለ ተሽሎ መገኘት አለበት ከዛኛው ኮምፒውተር ማለት ነው። ስለዚህ የሌሎችን ተወዳዳሪዎችን ጥንካሬያቸውና ድክመታቸውን በደንብ ማወቅ አለባችሁ፣ በቢዝነስ ፕላኑ ላይ ይጻፋል ማለት ነው። ስለዚህ አይታችሁ እነሱ ይሄ ሰርቪስ የላቸው እኛ ደግሞ ይሄ ሰርቪስ አለን ማለት ነው። ስለዚህ እነሱ የላብራቶሪ ሰርቪስ ካላቸው ለምሳሌ ቅድም በሆስፒታሉ ባሉ ምሳሌ እናንተ የላብራቶሪ ሰርቪስ ጨምራችሁ ማለት ነው። ስለዚህ እናንተ ይሄ ሌላ ጥንካሬ ሊሆን ይችላል ማለት ነው። ስለዚህ ህብረተሰቡ በዛው እየታከመ ላብራቶሪውን በዛው እያየ እንትን ሊሆን ይችላል። መድኃኒት ምንድን ነው ፋርማሲ ከሌላቸው ሆስፒታሉ፣ እናንተ ደግሞ ፋርማሲ ጨምራችሁበት ሆስፒታሉ ላይ ማለት ነው። ስለዚህ የእነሱን ስትሬንግዝ እና ዊክነሳቸውን በደንብ ማወቅ ያስፈልጋል ማለት ነው። ስለዚህ በማንኛውም ስራ ኮምፒውተራችንን ጥንካሬውንና ድክመቱን አይተን ስራችን መስራት ያስፈልጋል ማለት ነው። ሌላው our strengths and what will be
የእኛን ስራ ደግሞ እንዴት አድርገን ማጠንከር እንዳለብን የኛ ይሄ መልካም ጎናችን ስትሬንግዛችን ማጠንከር ያስፈልጋል። እሱ ማጠንከር ነው። ደካማ ጎኑን ደግሞ ቅድም እንዳልነው ነው። ይሄ ሞር ኦፍ ይሄ ስዎት አናላይሲስ የሚባለው ነው። የዛን የቢዝነሱን ጥንካሬውን፣ ድክመቱን፣ ኦፖርቹኒቲውን እና ይሄ ትሬት ስጋቱን በደንብ መጻፍ አለበት ማለት ነው። ስለዚህ ያንን ነው ለእያንዳንዱ መፍትሄ ደግሞ መቀመጥ አለበት። ስለሌላ ፕሮጀክት ነው። ይህንን ፕሮጀክት ኪ ማይልስቶን የሚባሉ አሉ። ይህንን ፕሮጀክት ለማሳካት ቤዚክ የሆኑ ነገሮች ለምሳሌ ስትሪክት የሆነ ፋይናንሻል ኮንትሮል ማድረግ ሊያስፈልጋችሁ ይችላል። ስለዚህ ስትሪክት ኮንትሮል እያደረጋችሁ የምትፈልጉትን ዓላማ ልታሰብኩ ትችላላችሁ ማለት ነው። ስለዚህ ሪኩዌስት ፎር ዘ ፋይናንስ ይሄ ሞሮ ፋይናንሻል ይሄ አካውንታንት የሚፈልግ ሙያ ነው። ዲቴይል በሌላ ምሳሌ ልነግራችሁ ይችላለሁ። ግን ሶርስ ኦፍ ፋይናንሱ ከየት ነው? መንግስት ነው ወይ የሚሰጠን? በብድር ነው ወይስ ሌላ ባለ ሀብት ነው የሚሰጠን? ከቤተሰብ ነው? ከየት ነው? ስለ ፋይናንሱ ዲቴይል መጻፍ ያስፈልጋል ማለት ነው። ስለዚህ ሞር ኦፍ ፋይናንሻል ኢንፎርሜሽኑ ፕሮጀክት መደረግ አለበት ማለት ነው። ሌላ የኪ አሰምፕሽን ግሮስ ፕሮፊት ማርጅን ምናምን ምናምን ባሉ ይሄ ከዛ ጋር ተያይዞ ነው። ስለዚህ ይህንን ይመስላል እንደ መግቢያ። ግን ወደ ፋይናንስ አካባቢ ስንሄድ ይሄ ምንድን ነው ሴል አለ። ሴል ኦፍ ዲፕሪሺዬሽን፣ ኢንተረስት፣ ታክሴሽን፣ ይሄ ባላንስ ሽት ኮስት ኤንድ ቤኔፊት አናላይሱን መስራት ያስፈልጋል ማለት ነው። ይህን ያህል ወጪ አወጣለሁ፣ ይህን ያህል አገኛለሁ፣ ትርፍና ኪሳራውን ለይቶ ኔት ፕሮፊትን ማወቅ ማለት ነው። ይሄ ስለዚህ ባላንስ ሽት ነው የሚባለው። ስለዚህ ባላንስ ሽት መስራት ያስፈልጋል ለማንኛውም ስራ ማለት ነው። ስለዚህ በዚህን አመት ያክል ይሄን ያህል ሰው በሆስፒታሉ ላይ ቢታከም ይሄም ያህል ወጪ ይኖረኛል፣ ይሄም ያህል ደግሞ እነሱ ይከፍላሉ ብሎ ኢስቲሜት ማድረግ እንደማለት ነው። ለምሳሌ አይ ነው እንደ ምሳሌ ማለት ነው። ለምሳሌ በሆስፒታሉ ላይ 1000 ሰው በአመት የሚታከም ከሆነ 1000 ሰው ሲባዛ ወጪው እያንዳንዱ 1000 ያወጣ ከሆነ ስለዚህ ስንት ይሆናል ማለት ነው? 10000 ይኖራል ማለት ነው። ስለዚህ ያንን እንግዲህ ማነው ያ ስለዚህ ያ ነው ማነው ያ ስለዚህ ባላንስ ሽቱን በዛ መልኩ እንሰራለን። ባላንስ ሽቱን ያወጣችሁትን አወጣችሁ ማለት ነው። ከዛ ደግሞ ትርፍና ኪሳራውን መተንተን ማለት ነው። ስለዚህ በዛ መልኩ መስራት ይቻላል ማለት ነው። ስለዚህ አንዳንድ ሺህ ካለ 1 ሚሊዮን ሊሆን ይችላል ወጪ። ከዛ ከአንድ ሚሊዮን ውስጥ እናንተ ያወጣችሁትኝ ለምሳሌ ወደ 500 ሺህ ወይ 600 ሺህ ሊሆን ይችላል ማለት ነው። ከወጪ ቀሪ ለሐኪሞቹ ከፍላችሁ ለማቴሪያሉ ለሁሉ ለተለያየ ነገር ወጫችሁ ሁሉ ሸፍናችሁ 600 ሺህ ከሆነ ስለዚህ በአመት ወደ 400 ሺህ እዛ ሆስፒታል አገኛችሁ እንደማለት ነው ማለት። ስለዚህ ያ ባላንስ ሺት ይባላል። ስለዚህ ትርፍና ኪሳራውን በደንብ አድርጎ ያሳያችኋል፣ ኔት ፕሮፊትን። ስለዚህ ያዋጣል ወይ ሳያዋጣ የሚለውን ይህንን ከሰራችሁ በኋላ ነው የምታውቁት ማለት ነው። ካልሰራችሁት ግን በጭራሽ አይታወቅም ማለት ነው። ስለዚህ እንደ መግቢያ የሚጠቅማችሁ ይመስለኛል። ጠቅላላ ለባለ ምክር ይህን ይመስላል ስታርታፕ ቢዝነስ ፕላን። ስለዚህ አይ ቲንክ የወደዳችሁት ይመስለኛል። ከወደዳችሁት ቻናሉን ሰብስክራይብ፣ ላይክ እና ሼር አድርጉት። በሌላ ጊዜ አንድ ቢዝነስ ይህንን ቢዝነስ አሳየን ካላችሁ በዛ ቢዝነስ ላይ ተዘጋጅቼ እንደ ምሳሌም ላሳያችሁ ይችላለሁ። ራሴም ደግሞ አዘጋጅቼ ላሳያችሁ ይችላለሁ ማለት ነው። ስለዚህ በማንኛውም ቢዝነስ ከመሰራቱ በፊት ቢዝነስ ፕላን መስራት በጣም ጠቃሚ ነው። እኔ እንደው ማንም የሚደብረው የምንለው ኢትዮጵያ ውስጥ አንድ ሰው የሆነ ጁስ ቢከፍት የጁስ ቤት የጭማቂ ቤት በሚከፍትበት ሰዓት ላይ አጠገብ ህብረተሰቡ ሁሉ አብሮ እሱን ተከትሎ ጁስ ቤት ይከፍታል። የሆነ ሆስፒታል ሲከፍት ያኛውን ተከትሎ ሆስፒታል ይከፍታል። የሆነ ክሊኒክ ሲከፍት የሆነ ክሊኒክ፣ የሆነ ላብራቶሪ የሆነ ላብራቶሪ ያኛውን መክፈት፣ በቃ ሆቴል ሲከፍት ሁሉም ሆቴል እና ስራው አዋጭ ይሁን አይወጭ ይሁን የሚለውን ነገር በደንብ ሳይጠና ዝም ብሎ
ሰው ስለከፈተው ብቻ ሁሉም ይከፍታል ማለት ነው። እና ይሄ አይነት አካሄድ ጥሩ አይደለም። በስራ በባለሙያ መታየት አለበት። እናንተም ይህንን ፎር በመጠቀም እርግጠኛ ሆኜ የራሳችሁን መስራት ትችላላችሁ። ብዙ ከባድ ነገር አይደለም። አይ ቲንክ ግልጽ ያልሆነ ነገር ካለ በደንብ በተሻለ መልኩ አሻሽለ አሳየን። በጥሩ ፓወርፖይንት ምናምን የምትሉት ነገር ካለ ቻናሉ ላይ ኮመንት አድርጉ፣ አስተያየት ስጡበትኝ። እኔ በተሻለ መልኩ ደግሞ በአማርኛ ሌላ ፎርም አዘጋጅቼ ላሳያችሁ እችላለሁ ማለት ነው። ስለዚህ ስለተከታተላችሁ በጣም እናመሰግናለን። መልካም ጊዜ ማለት ነው። ስታርታፕ ቢዝነስ ፕላን ዶክተር ተስፋዬ ነኝ።